سلام ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል 24ቱን የአይሁዳውያን ቅዱሳት መጻሕፍት የተመለከተ ይሆናል ዛሬ የምንማረው ከአራቱ ቅዱሳን መጻሕፍት መካከል ዘፍጥረት ምዕራፍ 35 ከቁጥር 1 ጀምሮ ይሆናል ማለት ነው። ይሄም እንዲላ ባዮመር አልቅርታ ባዮመር ኤሎሂም ኤል ያዕቆብ ኩም አለ ቤትኤል ወሸብ ሻም ወአሰ ሻም ምዝቢያህ ለኤል הנראה אליך בברכך מפני עשיו. קטן. מפני עשיו אחיך. ויאמר יעקב אל ביתו ואל כל אשר עמו הסירו את אלוהי הנכר אשר בתוככם והתארו והחליפו סמלותכם. סיליקטרה. ይህ ማለት ባለፈው ጊዜ እንደተማርነው ያዕቆብ እና 12ቱ ነገደ እስራኤሎች ሸኸም ከመትባል ቦታ በደረሱ ጊዜ እነዚያ አብርሃም ያመጣቸው እና ሸኸም ከተማን አቋቁመው የነበሩ ሰዎች ወደ መጥፎ ስራቸው ቀድሞ ወደ ነበሩበት መጥፎ ስራቸው በመቀየር የያዕቆብን ሴት ልጅ ጠልፈው በመውሰድና ከዚያም እንደደፈሯት የብቻ አይደለም ከዚያም በኋላ ልጆቹ ልጅቱን ከራሳቸው ቤት ውስጥ ከደበቁ በኋላ ያዕቆብና ቤተሰቦቹ ስጡን እናንተ ጋር እንጋባ ብለው ጥያቄ ቀርባሉ። እነዚህ ደግሞ ያው ትንሽ ናቸው 12 ናቸው እነዚያ ደግሞ ያው ብዙ ናቸው ያንድ ከተማ ሀዝ ማለት ነው 24000 ራሶ ወንዶች ብቻ ማለት ነው የተገደሉት። በዚህ ምክንያት እንደዛ ነው እንግዲህ ሌላ አንድ ዘድ የመፍጠራ አለብንና ሽሞንና ሌቪ የሚባሉት የካስራውቱ ነገድ መካከል ሁለት ልጆች ማለት ነው። አዎ እንደዛ እናንተ ጋር እንስማማለን ግን እንስማማው በአንድ ነገር ብቻ ነው ሁላችሁ ወንዶች ሆናችሁ በሙሉ ተገረዙ አላችሁ ከተገረዛችሁ ችግር የለም እኛን ለልጅ ማግባት ይችላልላችሁ እኛም እናንተን ማግባት እንችላለን ይሏቸው ማለት ነው። ይሄ እንግዲህ በተንኮል ነው ጉዳት ለማድረስ ለፈለጉ እንዴ አንድ ሰው ሁለት ነገር ነው ያለን አንዳንድ ጊዜ የምናገረውና በልባችን ያለው ነገር ይለያየ ማለት ነው። እነሱ ያንን ቂም ስለያዙ ያንን ቂማቸውን ለመወጣት ሲሉ ይህንን አጭር አይነት ዘዴ ያረጋል ማለት ነው። በዚህ ጊዜ እንደዚያም አሃ እንደዚህ ማጥሩ ነው እንጂ ችግር የለም ብለው ይህንን ያ ኻሞርና ሸኸም ይባሉት አባትና ልጁ ያው የዚያ አስተዳዳሪ ሆነ ንጉስ ስለነበሩ ህዝቡም ይወጡና በቃ ንገረዝና ከነዚህ ለጋ ሰዎች ጋር አብረን ንጋባ ይሏቸው ማለት ነው። ከዚህ ላንድ በጣም ልብን ብለ ማረግ ያለብን ነገር አለ። አሁን ይሄ ልጅ ሴቷን ስለወደደ ነው እንግዲህ እናንተ ጋር ልጋባ ያለው ማለት ነው። የተጠየቀው ደግሞ እነሱ እንዲገረዝ ሳይሆን እነሱ አባትና ልጅ እንዲገረዝ ሳይሆን ሁሉም ወንድ የሆነ በእውነት የከተማው እንዲገረዝ ይላል ማለት ነው። ይሄን ህዝቡ ደግሞ አቀረበላቸው እነዚህ ሰዎች ጥሩ ናቸው ብሎ አቀረበላቸው ማለት ነው። ጥቅሙ ለማን ነው? ለህዙ ነው ወይስ ለራሱ ነው? ከየት ነው የመጣ ምንጩ? አሁን ይሄ የግሉ ጉዳይ ነው። ያቺን ስለወደዳት በግሉ ስለወደዳት እንግዲህ ያቺን ህዝባችን ለ24 ህዝብ አይከፋፈሏትም ለራሱ ለግሉ ነው። ግን ምንድነው ያቀረበው ህዝብ ላይ ለህዙ ያቀረበው እሱ የፈለገውና ለህዙ ያቀረበው ሁለት አይገናኝም። እንግዲህ ምን ጊዜም ቢሆን መሪዎች የህዝብ መሪዎች ለህዝብ የሚሰጡት አጀንዳና እነሱ የሚፈልጉት አጀንዳ ምንም አይገናኝም ሰማይና መሬት ነው። አሁን እሱ
ከያዕቆብ ቤተሰብ ጋር ለመጋባት ልጅዎት ልጅቱ ስለወደደ ይጠይቃል ለባካቹ ላግባት ይላል። እነሱ ደግሞ ምን ያሉት እሺ ፈቃደኞች ነን ግን አንተና አባተ ሳይሆን ሁሉም የከተማው ሲገረዝ ብቻ ነው። አሁን ይሄን ለህዝብ ያቀርባል ነይ ሰዎች ጥሩ ናቸው ምንድነው ምን አይነት መልክ ነው ለህዝብ ያቀርበው? ያዕቆብ እንደሚታወቀው በጣም ብዙ ሀብትና ንብረት ነው የመጣው። ስለዚህ ምንድነው ያለ እነዚህ ሰዎች ጋር ከተገባን እነዚህ በሙሉ ያላችሁ ሀብት በሙሉ ለኛ ነው የሚሆነው ለሁላችን እንከፋፈለዋለን ለህዝብ ይሰጥ አንባውስ ለህዝብ ይደርሳል። ያ ምን ጊዜም ቢሆን አንድ ሀገር ያላት ኢኮኖሚ በሙሉ ለህዝብ አይከፋፈልም። ምን ጊዜም ለዚያ ለአስተዳደሩ መንግስት ነው የሚጨመርላቸው ለፖሊሶቹ ለዚህ ሰውን በኃይል ለሚጎዱት ለወታደሮቹ ለምናምን ለነዚህ ነው መንግስትን የሚደግፉት ብቻ ነው ለህዝብ አይከፋፈሉ። አመሳን የለም አይከፋፈሉ ተከፋፈሉ ነው ያውቁ ሊከፈላቸው ባይችል ግን ምንድነው ህዝብ መለመኛ ነው መያዣ ነው እና ህዝብ ደግሞ እነሱ የሚሉት ሐሳብ ልክ ለህዝብ የሚጠቅመው የመሰለው ሲያውቀ በግድ እነሱ ያለትን ያልገ ማለት ነው። ስለዚህ የህዝብ መንቀት አለበት ማለት ነው። ህዝብ መቼ ነው መንቀት የሚችለው? እነሱ የሚሉትን መሪዎች የሚሉትን መስማት ሲያቆምና የተለያዩ ባለም ዙሪያ ያሉት ጋዜጠኞች የሚያወሩት ወሬ መስማት ሲያቆም ብቻ ነው። እነዚህ ሁለቶቹ ተጣምረው ነው የሚሰሩት። እነዚህ ሁለቱ የሚሉትን ወሬ በሙሉ ውሸት መሆኑን መስማት ህዝብ ሲያቆም ያኔ ብልህ ይሆናል ማለት ነው። አይምሮን ማስተብ ይጠቀምበት ማለት ነው። አሁን ግን እነዚህ ባለም ዙሪያ ያሉት መሪዎች እንኳን ለማለት ይከብዳልኝ ፖለቲከኞች እነዚህ እነሱ የሚፈልጉትና ህዝቡ ለህዝቡ ጥሩ ነው የሚሉት ነገር ምንም አይገናኝ ሰማይና መሬት ነው። ጋዜጠኞቹ ህዝቡ እንዴት ማሰብ እንዳለበት አይምሮውን የሚቀርጹ ናቸው ማለት ነው። እኛ እንቀርጽላቸዋለን በእኛ አስተሳሰብ ብቻ እንድታስቡ እንዳለባቸው የሚል ነው እንግዲህ በአጀንዳ ስለሚንቀሳቀሱ ማለት ነው። እነዚያ ደግሞ የራሳቸው የግላቸው ጥቅም ስላላቸው ግን ጥቅሙን እንዴት አድርገን ነው ማስከበር ያለብን? ህዝቡን በማታለል ለህዝቡ እኛ እንደዚህ እንለዋለን እኛ ደግሞ ይሄን ነገር እንጠቀማለን። ይሄ ማለት በአማርኛ ቋንቋ ሰምና ወርቅ ነው ታማኝ ነው። ለህዝቡ የሚነገረው ሌላ እነሱ የሚፈልጉት ምንም አይገናኝም። ይምራቱ ዘኔ ማጭ ይችላል አንዴ ልጅ እኔ ስለወደድኩኝ ያለን ሁሉ ህዝብ ደግሞ እኔን ምለው ትክክል ነው እኔን ተከተሉኝ እቺን ለማግባት ስል የሚለው ነገር እንዴት ነው ለህዝቡ ለዚያ ሁሉ ህዝብ ተቀበይ የሚለው እንዴት 24000 ህዝብ ያችን ሴት ልጅ ስለወደደ ብቻ እንዴት ህይወቱን አሳልፎ ይሰጣል? እንግዲህ ምን ያህል ህዝቡ በእነዚህ መሪነን በሚሉ ምን ያህል እየተሸወደ እድሜ ልኩ እንደሚኖር እንግዲህ ከዛ 4000 ዘመን በፊት ጀምሮ ያለ ማለት ነው። በእርግጥ የሰው ልጅ ምን ጊዜም ያው ነው፣ ዛሬም ሆነ ነገ ተመሳሳይ ነው። ምንም ለውጥ የለው ነው። ድሮም የነበረው ሰው ነው፣ አሁንም ያለው ሰው ነው፣ ተመሳሳይ ሰው ነው። ስለዚህ አሁንም ቢሆን በዚህ ያሉም ያሉትን ፖለቲከኞች የሚሉትንና ጋዜጠኞች የሚሉትን ወሬ በሙሉ ውሸት በሙሉ ካላቆመ ምንጊዜም ቢሆን እውነተኛውን ነገር ሊያውቅ አይችልም። ዳም በእኛ ዙሪያ የፖለቲከኛ የሚሉትን ወሬ አንሰማ፣ ጋዜጠኛ የሚሉትን ወንም አናዳምጥም ማለት ነው። ግራት ሁለቱም ውሸተኞች ስለሆኑ ማለት ነው። ውሸት ደግሞ በየጊዜው ሲደጋገም እውነት ይመስላል። ስለዚህ ዛሬ ሰው በተለያየ ዜና እነዚህ ከዚያም ደግሞ ሌላ እንደላለ ፊልም የሚሰሩ ቲያትርና ፊልም የሚሰሩ እነዚህም ደግሞ ህዝቡ እንዴት አይነት ህይወት መኖር እንዳለበት የሚቀርጹልን እነሱ ናቸው ማለት ነው። በዚህም ባንደኛም ታየው ለሆሊውድ የሚባሉ ናቸው። አሁን እነዚህ የሰው ልጅ በጋብቻም ሆነ እንዴት መሆን እንዳለበት በህይወትም ሆነ እንዴት አይነት ሰክሰስፉል መሆን እንዳለበት አጀንዳ የሚቀርጹ ለነሱ ናቸው ማለት ነው። ህዝቡ ደግሞ ይሄንን ሴሬት ወይም ፊልም በማየት
የነሱ የሚሉት ነገር ትክክል ነው ብሎ ስለሚያምን የነሱ ይሰማ ማለት ነው ግን ምንም አይገናኝም እነሱ የሚሉት ለገንዘብ ይሰሩ ሌላ ህዙ ደግሞ ምንም አይገናኝ ነገር ማለት ነው ስለዚህ እነዚህ ሶስቱ ነገሮች የሚሉት ነገር ህዙ መስማት ካቆመና እነሱ የሚሉት በሙሉ ትክክል ዓለም ሆኖ ካወቀ ያኔ አይምሮውን መጠቀም ይችላል ማለት ነው አሁን አይምሮውን እንዳያስብ እነዚህ ሶስቱ ወሰዱት ማለት ነው አንደኛው ፖለቲከኞቹ ሁለተኛ ጋዜጠኞቹ ሶስተኛ ደግሞ እንደዚህ በፊልምና በቲያትር ወይም በራዲዮ እንደዚህ በመገናኛ ምዛብ ደግሞ የሚቀርጹ ማለት ነው እነዚህን ሶስቱን አካላት ዋናዎቹ በመርከዝ ማለት ነው እነዚህ መስማት ካቆመ ሰው አይምሮውን በትክክል ተቀምበት ማለት ልክ ፈጣሪ እንደፈጠረው ማለት ነው ነገር ግን አሁን እነዚህ እየሰማ ሰው አይምሮን በእውነት የሚያስመው በሉ እነሱ እንደሚያስቡ ስለሚያስብ የተለየ ሐሳብ ያመጣ ይችላል ጋዜጠኞች ዛሬ ምን አሉ? ምን ተወራ? ፖለቲከኞች ዛሬ ምን አሉ? ምን አይነት ፊልም ተሰራ ዛሬ? ምን አይነት ድራማ ሆነ? የሚለውን ሲጠይቅ ይላል ማለት ነው። ስለዚህ አይምሮን አይጠቀምበት ማለት ነው። አይምሮ ስለማይጠቀምበት ደግሞ በዚያ መንገድ ይላል ማለት ነው። ሌላም ደግሞ አለ ደግሞ እምነቶች ደግሞ አሉ። የተለያየ አይነት እምነቶች ደግሞ ከነዚህም በመካከል ደግሞ ከነዚህ ሁሉ አንድ ብቻ እውነት ያለ ሌላው በሙሉ እውነት የለበትም ማለት ነው። ምክንያቱም ሁለት እውነት የለም በዚህ ምድር። ስለዚህ ደግሞ በእምነቶች መካከል ደግሞ እያንዳንዱ ነገር ደግሞ መጠየቅ አለበት ማለት ነው። በእርግጥ ደግማ እንደደጋገም ነው ሁሉም በአለም ዙሪያ የተመሰረቱ እምነቶች በሙሉ በአንድ ግለሰብ ርዕዮተ ዓለም ወይ ፍልስፍና የተዘጋጁ ናቸው ማለት ነው። ሃይማኖት በሁለት ሰዎች አይቋቋም ሊቋቋም አይችልም ወደፊት እነም ያለ ፈጣሪ አስቀድሞ መረጃ ሰጥቶና ማለት ነው በሁለት ሰዎች ሃይማኖት የሚባል ነገር እንደማይቋቋም እም ዘዳግም ምዕራፍ 4 ቁጥር 32 ሄዶ መመልከት ይችላል ማለት ነው። በዚህ ምክንያት በዚህ ምድር ብቻ እኛ ብቻ ነን የሰው ልጆች ፈጣሪ አንድ ህዝብ ለመጀመሪያና ለመጨረሻ ጊዜ ያነጋገረው ይሄን የሰው ህዝብ የእስራኤል ቅዱስ ህዝብ ብቻ ነው ማለት ነው። ከዚህ ህዝብ ቅዱስ ህዝብ አንድንም ህዝብ ያነጋገረ ፈጣሪ ይሄንም ደግሞ ጠይቁ ብላ ራሱ አዳም ከተፈጠረ ጀምሮ እስከ መጨረሻው ድረስ ዘመን ድረስ ፈጣሪ ከዚህ ከእስራኤል ህዝብ ውጭ ያነጋገረ ታሪክ ወራት ሁለት ሰው እንኳን አነጋግሮ ያውቁ ይሄንን ደግሞ እንደማያነጋግር ራሱ ፈጣሪ አስቀድሞ ተናግሯል። ስለዚህ ማለት እንግዲህ ከዚህ ከወሪት ህግና ስርዓት ውጭ በሙሉ ያልበሙ ውሸት ነው ማለት ነው። አንድ እውነት የለም። ይህ በጣም ቀላል ነው። ምክንያቱም ከአይሁዳውያን አንድም እምነት አንድ ፍልስፍና እውነትም አይቀበልም። ምክንያቱም እውነት ስላለ ነው። በየጊዜው የሚቀያየር ነገር በሙሉ እውነት አይደለም ማለት ነው። የብራስ አንድ ማስረጃ ነው። እውነት የሆነ ነገር በሙሉ አይቀየርም ለዘላለም። ትናንትም ያው ነው፣ ነገም ሆነ ዛሬም ሆነ ነገም ሆነ ያው ነው። ነገር ግን እነዚህ ውሸት ያሉ ነገሮች አዲስ ይፈበረካሉ። አንድ ወር፣ አንድ ሁለት፣ ሶስት ወር፣ አራት ወር፣ አንድ ሺህ፣ ሁለት ሺህ ዓመት በኋላ በቃ ይጠፋሉ ማለት ነው። ምክንያቱም የተመሰረቱበት ነገር በሙሉ ጊዜያዊ ነገር ስለሆነ። ስለዚህ አሁን እነዚህ ማን ነው የመሪዎች የምንላቸው የህዝብ መሪዎች የምንላቸው ራሳቸው የሚፈልጉት ነገር አለ። ስልጣናቸው ላይ ለመቀመጥ ለመቆየት ወይም በዚያ ስልጣን ውስጥ ብዙ የሚሰሩት ነገር ለራሳቸው ለቤተሰባቸው የሚሰሩት ነገር ስላለ ክብርም ሁሉም ነገር ስላለ ምን ያደርጋሉ? ለነሱ ያንን እነሱ ይፈልጉትን ህዝብ እንዲያውቀው አይፈልጉም። በድብቅ ነው ማንንም ያውቀው። ስለዚህ ለህዝቡ ምን እንደሚያወጣል ህዝቡ ምን እንደሚፈልገው ህዝቡ የሚያጓጓው ባንዲራን የሚቀየርለት ባንዲራ የሚፈልገው ባንዲራ ዘገትላት ምን እንደሚፈልገው ያ ይጠናና ለህዝቡ የሚጠቅመው ይሄ ነው ብሎ አንድ እንደወጣለ ያ ደግሞ በጋዜጠኞች አማካይነት ደግሞ ማስታወቂያ ይሰራለትና 24 ሰዓት ጀሮአችን ያደነቆሩና ማለት ነው። እነሱም ሳይገባቸው እኛን እንዲገባን ያደርጉ ማለት ነው። እቻለ ብዙ ጊዜ ታዝባችሁ እንደሆነ አንድ ጋዜጠኛ ዛሬ በዘረ ብላሉ መንግስት ይሰራ የነበረውና ቆይቶ በኋላ ለዚያ ለአዲሱ መንግስት ይሰራ የነበረው ተመሳሳይ ጋዜጠኛ የሚያወራው ብትመለከቱ ያኔ ራሲ አይምሯችሁን መጠቀም ትችላላችሁ ማለት ነው። ዛሬ ያለውን መንግስት
يتعب يدقفال بقى مارنا وتت يصحاي منجس يار مالنا لك يا دمو سلطان لقو ليلا سيمتا دمو يدرو منجس ما قلما نو ينبره لهزو طرو ادلم اهون ما يالو بقى اندو بتام تايتو اتتوق بقى جنت نبات نو كموسى اولي بلطا وذا تبع مالت حزبون راساتشو براساتشو يتقايرو باند راس ሁለት ملاس بمهونو حزبون ياساستر مانو كزي لا انداينا مالنا سلازي ياندانو گلسه ما ايمرو متقم አለበት سلازي انزي ሶስቱ አካላት ጭራሽ መስማት የለበትም ክራቱ ሁሉ ሙሸት ነው ወደፊት በረግጥ እነዚህ ሙሸት መስማት ሲያቆም ብቻ ያን እውነት ይገለጥለት ፖለቲከኞች የሚሉትን ወሬ ጋዜጠኞች የሚያወሩትን ወሬ እና በተለያዩ የፊልም ኢንዱስትሪ ውስጥ የሚያስተላልፉት መልእክቶች በሙሉ መስማት ሲያቆም ብቻ ነው ያን የሰው አይምሮን መጠቀም ይችላል ማለት ነው እምነቶችን ደግሞ መጠየቅ ይችላል ማለት ነው ያን መጠየቅ በመጠየቅ እውነቱን ካለ መለየት ይችላል ማለት ነው ምክንያቱም ሰዎች የራሳቸው ይፈልጉትና ለሰዎች የሚሰጡት መልእክት ስለሚለያይ ማለት ነው ስለዚህ ያንዳንዱ እነዚህ ሶስቱ አካላት ለኛ ስለሚያስቡ ለራሳቸው እንጂ ለኛ ስለሚያስቡልን እኛ ራሳችንን በራሳችን በመማማር መቀየር አለብን ማለት ነው ምለበት አግድሙን በተወረው ሁሉ ማይደለብን ምሳን ግዘተኛ ከዚህ ሆኖ አንድ ለአሜሪካ ሀገር እንደተከሰ ያውቃል እንዴ እንደዚህ ሆነ 10 ሰው ሞተ እንደዚህ ሆነ አምን አይህ አንተ ተቀመጠው አንድ ክፍል ውስጥ ነህ በምን አይህ ምን አረጋጫለህ ይሄን ሁሉ መጠየቅ አይምሮ ያስፈልጋል ማለት ነው መቼ መጠየቀው እነዚህ ሁሉ መስማት ስናቆም ብቻ ነው ያ ካልሆነ ሰው በዚያው እነሱ በሚሰጡን አጀንዳ ውስጥ ሞኝ ሆነን እንቀራለን ማለት ነው ስለዚህ ከሞኝነት መውጣት አለብን ማለት ነው መንግስት ምን ጊዜም እውነት ነገር የለውም አይናገርም ጋዜጠኛም እንደዚያ ነው ቲያትር እና ፊልም እንደዚያ ነው በሙሉ በሙሉ በገጸ ባህሪ እንደነበረው በገጸ ባህሪ የተሞላ ማለት ነው እነሱ የሚኖሩት ህይወትና ለኛ የሚያስተላልፉ ማለት ምንም አይመሳሰልም ለምሳሌ አንድ አርቲስት ባለ ትዳር ሆኖ ትወና ያቀርባል እሱ ግን ትዳር የሚባል ነገር ጭራሽ ባይኑ ዙሮ የማያውቀው እሱ ነው ስለ ትዳር የሚያስተምረን ምሳሌ ስለ ልጅ ማሳደግ የሚያስተምረን አንድ መነኩሴ ሚሳገባ ወይም ልጅ ሳይወልድ ስለ ልጅ ማስተማር ይችላል ስለ ትዳር አያያዝ ይችላል ከሴት ጋር አብኖር ያውቃል ልጆችን ከረጆች ጋር አብኖር ያውቃል ታዲያ እነዚህ ናቸው እኛን ያስተምረው ህይወታችን ይቀይሩት የሚችሉት ይህን ሁሉ እያንዳንዱ ሰው ማወቅ አለበት ማለት ሞኝ መሆን የለብንም በዚያ ፈተና ውስጥ ያላለፈ ሊያውቅ አይችልም ለምሳሌ አንድ ፍርድ ቤት ዳኞች አሉ አንድ ሰው ፍርድ ይፈርድበታል 10 አመት 3 አመት እንደ ሁኔታው ይፈርድበታል እዚያ እስር ቤት ሄዳል እነሱ አንድ ቀን እንኳን ለወሰ 24 ሰዓት እንኳን በዚያ እስር ቤት ውስጥ ራሳቸውን አይተውት ወይም አልፈው ቢያውቁ ኑሮ ያን ሰው አንድም ቀን ፍርድ አይፈርድበትም ማለት ነው እነሱ ያሉት በመኪና ይመጣሉ ከዚያ ይዳሉ ደሞ በሰለጠነ ሀገር ደሞ በአውሮፓ ይመጣሉ አንተና ማተ ተፈርድብሃል እስር ቤት ግባ ግን እስር ቤት ምን ይሆን አይሁን የት ቦታ እንደሚልኩ ተራሳ ያውቁ ክራቱ አይተው ታውቁማ የሰው ልጅ ምን ያህል ስቃይ እንደሚደርስበት አይተውት በሩን የት ቦታ እንዳለው ማውጥ ራሱ ታዲያ እነዚህ ናቸው ለህዝብ ይፈርዱት ህዝቡን አይተውታል የህዝቡን ችግር ያውቁታል በታም ያውቁታል አይገናኝም ማለት ነው ስለዚህ ከማይገ የማይገናኘውን ህይወት እንደሚገናኝ አርገው ከሚያስቡ ሰዎች እውነት ነገር አለ ብለን መጠበቅልብን ማለት ነው ስለዚህ ይሄንን ሁሉ ምናውቀው سنማር ብቻ ነው ስለዚህ ሰው ጊዜ ማውጣት ጊዜ ሰጥቶ መማር አለበት ማለት ነው ስለዚህ ሰው አይምሮውን መጠቀም ያለበት እነዚህ በሙሉ ያሉት ውሸቶች መስማት ሲያቆም ብቻ ነው እውነት ስለሌለ ማለት ነው ብቻ አይደለም እንዴ እውነት ከዚህ ከወሬት ግና ስራ መመሪያዎች ሌላ እውነት የለም ማለት ነው ወደፊት ደግሞ በዚህ በሚከተለው ከአንድ አምስት ደቂቃ ነን እነዚህ አሁን እነዚህ ነገሮች በሙዝ እነዚህ ውሸቶች በሙሉ ሲደግ ስለሚደጋገሙ ሁለት ለወትር መናም
أونت نجس أي مثلا جزء عشان بزين دبي نزلي ناتفانة ما أدري بعدين نج بقوله كلهم أونت مبلغ نقال الله تشوف يا النور كون هو سويت عندي نورت عندي تدرج لازم يبال بس كذا لازم يبال لازم ولا لازم ولا لازم تكمل يعني عند عند مثلا تكمل على دعوة بهذا سم سنت سنت اللي من على سنت سنت درجة على لا لازم هذا تورو يتقاقع يا هذا كن عندم كان ستة عقل تاوكم بقي ده تحسنوا ما استوى كم يسر رب بتشو فوتو إن السالو فيديو يكرتون نا عند جناي بلالو بكا نزيا لازل على ملا ملا يم ملا من يوم يوم على ماذن لازم يان لانسوا إن يقولوا ما كله بس ماذن لازم زي من دون ملاو يا سو يه سو يه لما قبض سفر لقى هزمون بعون عندك جرز وعلى لما نبي أمك جرز أنت سلاك جبا كفل لك أقبل كلا جبا تقبا يعني أنت أجبا كفل لكوا يا الناس قاعدة جبا نقارن ينلو سلا السؤالون نجي فلتك أيه وتشالو تن سلا سمو نجا بقول هارات تشوت بيعلك وتشلو على بطن أنا هتاعشون ده بزوجي جنرال وتشو تقول الله بقوله هزون ميافاجو تكون الناس ناتشو الناس سلام يا متو بتعمل عندم جنرال سلام يا متن بزمن عندم تقلعي مثل سلام يا متن يعني قاعدين هلنا قلبة هلنا دزينا نارك دزي ما نمي متو مسكين وهذا الدنيا له لذي نزي ميرو تقوله ما من يلا بن مارن جنرال سلام يا متن بتعمل بيتين يوم عالم يا الجنرال هولم بقول بتينه يعني تلاقي مسألة لين يعني تلاقي حيلة لين بقى بقول بتشا سلام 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 يا مطر سلام مالت يالندو قلة سوسو بفتاري عملا بفتاري أم بفتاري يتع لك فتاري إلوكي من بالو ناس أمرتان دالو هولو يالندو قلة سو يراسيونا على منا يراسون الناس أمرتها منورن بمن ملكتنا بمن جنزل ليان دانوسو يم أسفل لجون كبر ما نتنسى بتشانم. عهونك بزيا متى بزيا فانتا من دنا متى يبغى تاسم سو يبغى تاسم يازم بهري من اسم يازم. عهون سو سون بسون الناس هاي ملكته. بابوتاون يا بوتا يا بوتا سلا الله أنت بكا وين يا ساسمي ساتو حالي عن زاري ب بيتوبيا وانا بطلع يعلم زوران دال ما اثنو يا بوتا سمي ساتو حال أمارة إبل وين سم هل نزي سواد اللهم يا سو تقرأ سواد اللهم أورام سواد اللهم يهودي سواد اللهم راشا سواد اللهم مشانه سوون بسونته من ملكته يين اسكال تملكت ندرس ك سوش غا سلام نمط انچلو كراتو يانداندو سو يتفطرو بنص امرچام سري من ملكته يالبتن سوون اند سو نو انج اند بهرو اند اكايو اند قلمو اند ملكو ايدلو اندزيا كونه بمنو تام سلام اي متماتو درونه ኢትዮጵያ በነበርኩበት ጊዜ ሁለት ዋጋ ነበር ለሶስት ልጅ የሚከፈል ማለት ነው የፈረንጅ ዋጋና ያበሻ ዋጋም ይባል ሁለት ሰዎች በመልክ ብቻ ስለተለያዩ እና በያዙ ተረቀ ስለተለያዩ ብቻ ሁለት ዋጋ ይከፈላል አንድ 3000 አንድም 1000 በጣም ማይገናኝ ነው ይሄ ታዲያ እንዴት ነው ሰውን የሚያቀራረብ እንዴት ነው ሰው የሰው ልጅ አንድ ሆነ ማመልከት የሚያስችለው ለአንድ ሰው لو لا سوق للتواجع كذي ما له بواجع المسألة مسألة إسرائيل أجر بكاشنا بتش ب بورا ويكفى من بلال عندي صب يور مكفينا بكاش وين بج بر مسألة واجو ولا يعني يا واجع راسو يا كفى فلو بكفى هم مكنيات كل التواجع لهم هذا ليه تقولي شلات عند واقع متوبر كونه متوبرنه لأن متوبر ب بكاش كونه متوبر يالكاش كونه بي جزء مكافئ كونه خلاص متوبر متوام سافر لمن يقابل يشلان
يقولوا ستاتنا ما تنا عاوز كلا الليك أشي جمك فشل على قل مكفل على بيان ما توم بتشان لما إنه كم توم لي مكفله تلي سول بزيادة منجس سن الملكة سلام ما متهم سلام ما تنا لكن السول بقعدوا بتلاقيه بقانقى هنقع جو بتلاقيه نجروش بيقولوا بملايات يسوقه لك بير وكالك كالنو عند سواد اللي ما هم يتلاقيه نجروش بمتكم عند جا كال يا سومدي كسوت سلونا مورات انشلالن يفلق مقدر انشلالن ما هم هي راسو جت اللي ساتنا سالت بيوصلوا بزيادة فلسفة نقوله سو مقبات اللي بس سو ياندان سو قانقام شالا على شالا يهتن يوم بيهرونا منه هلوم سو سو فتوصلونا بسونا تبتشا ما يتعلق بمعنى يعني قال ينقل إن يامرا ساتن حتى يتوصل قبان ماتن لذي بفتاري حتى يتفتر يتفترون كردوس هزب إيه بيهر نو إيه قانقاتنا قارن ويجال قدات كالدرس مجرشا إن يامرا ساتن يعني باردرقنا كله ባደረግነው ጥፋት ሁሉ ቅጣት ምንቀበል ያቀጣኝ መጥቶ ሂሳቡ በእኛ ላይ ነው ማለት ወይ መንግስት ብሎኛል ኢሚሉ አይሰራ እያንዳንዱ ግለሰብ እያንዳንዱ ሰው ፖሊስም ሆነ ጄኔራል ወታደርም ሆነ ተራ ሰው እያንዳንዳችን በነፃ ምርጫችን ያን ሰው ለመግዳ ጉድ ተብለናል ስለተባል ምን ጎዳ ከሆን እኛ መጨረሻ ላይ ተጠያቂ ነን ማለት ነው ባይውድ ግና ስርዓት አንድ ህግ አለ አንድ ሰው እኔ እንግዲህን ከሰው ህድና ግደል ቢለኝ እኔ መግደል አልችልም እኔ ራሴ ገደላለሁ እንጂ ሌላ ሰው መግደል አልችልም ይሄ ያዩት ትልቁ ህግ ነው አንችልም ምክንያቱም ያ ሰው ለምን ነው የሚገለው እኔም ሰው እሱም ሰው እኔ መግደል መብት ማን ሰጠኝ ለምን ብዬ ነው የሚገለው አንተ ስለጠላኸው ብቻ ነው መግደል አለብኝ አንተ ስላልፈለግከው ብቻ ነው መግደል አለብኝ ይሄ ነው እንግዲህ መንግስታት የሚያረጉት ያ ሰው ስለሱ የነሱ ስልጣን ስለሚቀማቸው ይሄ ሰው ለሀገሪቱ ጥሩ አይደለም ናጥፎ ማን ይለም ይላከው አንተ ያ ሰው ይፈልገውሳ ከወንበር እንዲቀይ ስላንተ ትገለ ባትግር ምን ስላንተ ወጥ ምን አሰበ አንተ ሲወልት ብትገባ መቀመቅ ብትገባ ምን አገባው አንተ ለትገደ ስትርኮ ትገደላ አንተም እኮ ስለዚህ አንተንም ሞት ይያለ ነው ማለት ነው ያ ሰው ይፈልገውሳ አንተ ግደል ያለህሳ እሱ ስለሚጠለውና ለሱ እንዲመቻችለት ነው እሱ ስላልቻለ ለምን አንተ አትደርገለው ከፈለክ አቅም ካለ ስለዚህ እንደዚህ አይነት አንድ ሰው ይሄን አርግ ሲል በተለይ ደግሞ ለሚታዩ ጀነራሎች ናቸው ጀነራሎች ይሄን አርጉ ይባላሉ ወታደሮች ይሄን አርጉ ይባላሉ ለምን ነው ማረገው ብለው አይጠይቁ እሺ መንግስት ተሳዝ ነው በቃ ማለት ነው አይምራችን እንጠቀመው ለምን ነው የሚገደለው ያ ሰው ምን አርጉ ጥቅሙ ምንድነው ጉዳቱ ምንድነው ብሎ የሚለውን መጠየቅ አለበት እኔ ስላንተ ስልጣን ብያን ሰው መግደል አለብኝ ካልተመቸለከን ስልጣን ለምን ነው አንተ ስለ ወንበር ለመቆየ ብየን ያን ሰው መግደል ብለን መጠየቅ አለብን ግን ብዙ ጊዜ ይሄንን መንግስት በቃ ልክ እንደ ፈጣሪ ስለሚታይ ይሄን አርክሽ ባያገን ማለት ነው መጨረሻ ላይ ማንም ተከፍለው አንተ ራስህ የመጣው ጥሩም ሆነ መጥፎ ነገር የምትቀበል አንተ ራስህ ነህ መንግስት አይደለም ማለት ነው ለዚህ እንደዚህ አስተሳሰቦች ሰዎች ማወቅና መረዳትልብን ማለት ያ ሰው እናገ ሲለኝ ለምን ነው ያላለኝ ምንድነው የፈለገው ያ ሰው ምናርጎት ነው ያ ሰው እናኔ ምን አገናኘን በእውነት ይሄ ለዝው አደጋ ነው ወይስ ለዚህ ያለግለሰው ለአንድ ወንበር ለተቀመጠው ብቻ ነው የሚለውን አስተማሰብ አለብን ማለት ምን ጊዜም አንድ ሰው እናገ ሲለኝ ያ ሰው ከዚያ ሰው ጋር የሚቃር ነገር ስላለ ማለት ስለዚህ አንተ ፈለፈለከር ችግር ካለበሱ ፍተው እኔ ባንተ ምክንያት ህዝቡ ጉዳት ስለስከላ ድረስ ያን ሰው መጉዳት የለብን ብሎ አይምሮ መጠቀም አለበት ማለት ነው። ባጭሩ እነዚህ ሶስቱ ነገሮች ከመስማት ብንቆጠብ አይምሮአችንን እንጠቀማለን ከመጥፎ ኃጢያት ሁሉ ራሳችንን ጠብቀን ማለት ነው። ከፖለቲከኞች ወሬዎች ከጋዜጠኞች ወሬዎችና ከፊልምና ቲያትር ተዋኞች በሙሉ ራሳችንን ከመስማት መቆጠብ አለብን ማለት ነው። ልብ ያለው ልብ ይበል
የዛሬው የወር ትምህርት እንግዲህ ባጭሩ ከዚህ ላይ ያበቃል። በሚቀጥለው በተለያየ ወር ትምህርት ላይ እስከምንገናኝ ለጊዜው ደህና ቆዩ። ባሮካሉና ይሏላም አሜን በአሜን።